አገልግሎት ላይ የዋሉ የፕላስቲክ እቃዎች በአግባቡ ካልተወገዱ አካባቢን በመበከል በሰውም ሆነ በእንስሳት ላይ አሉታዊ ተጽዕኖ እንደሚያደርሱ ይታወቃል። በአግባቡ ከተያዙና ከተከማቹ ደግሞ መልሰው ጥቅም ላይ በመዋል ሀብት ሆነውም የስራ ዕድል መፍጠር ያስችላሉ። አመለወርቅና ስንታየው የደረቅ ቆሻሻ ማስወገድ ህብረት ሽርክና ማህበር ዋና ስራ አስኪያጅ ወይዘሮ አመለወርቅ ተመስገን እርሳቸውና ጓደኞቻቸው ይህንን የስራ ዕድል ከማግኘታቸው በፊት በእንጦጦ አካባቢ እንጨት ለቅመው የዕለት ጉርሳቸውን ያገኙ እንደነበር ገልጸው፣ አሁን ግን እርሳቸውና ጓደኞቻቸው ተደራጅተው የፕላስቲክ እቃዎችን መልሶ በመጠቀም ውጤታማ መሆናቸውን ይናገራሉ። አንድ እናት ጠዋት ወጥታ እስከ 10 ሰዓት ቅጠል ስትለቅም ውላ ከሰዓት ያንሸጣ ሊሸጥም ይችላል ላይሸጥም ይችላል፣ እሱን አቅርባ ልጆቿ ይዛ ትገባለች። ከዛ ከቆሻሻ ወጥተን እዚህ ላይ ደርሰናል። አይላንዳችን ውጤት ፈጠራ ስራ ነው። ይኸው ዘንቢል መስራት ጀምረናል። ይሄ የእንትናችን ነው፣ የአይላንዳችን ነው። ነገም ደግሞ ሌላ ፈጠራ ስራ እንሰራለን ብለን እናስባለን። በኮንፈረንሱ ምርታቸውን ካሳዩ ማህበራት ውስጥ ከእንደ ፍቅር ፓርክና መልሶ መጠቀም ማህበር የመጣው ሌሊሳ ደጀኔ የፕላስቲክ እቃዎችን መልሶ በመጠቀም መድረኮችን በማስዋብ ስራ እንደተሰማሩ ገልጾ ዘርፉ ከተሰራበት ውጤታማ እንደሚያደርግም ይናገራሉ። ያሉትን ፕላስቲኮች ተጠቅመን ውበት ሰጠን፣ ብዙ ስራዎች መስራት እንችላለን፣ የስራ እድልም መፍጠር እንችላለን። ለወጣቶች እንደዚህ አይነት ስራዎች ሊበረታቱ ይገባል እና ወጣቶችም ይህን አርአያ ወስደው ሁሉም በየአካባቢው ያለውን እንደዚህ ፈጠራ ቢፈጥር አንደኛ አካባቢም ይጸዳል። ይሄ አሁን ከፕላስቲክ ምናምን ብክለት ምናምን ከተያዘው ጋር ይህን መቀነስ ይቻላል። ፕላስቲክ እቃዎችን መልሶ በመጠቀም ዙሪያ የሚመክረውን ይህንን አመታዊ ኮንፈረንስ ያዘጋጀው ፔትኮ ኢትዮጵያ ስራ አስኪያጅ ወይዘሮ ምህረት ተክለ ማርያም በዘርፉ ተሰማርተው ለሚሰሩ አካላት የስራ እድል በመፍጠርና ቋሚ ገቢ እንዲኖራቸው በማድረግ ረገድ ድርጅቱ ትልቅ አበርክቶ እንዳለው ጠቁመው፣ ኮንፈረንሱንም የምግብና መጠጥ ምርቶችን በፕላስቲክ አሽገው የሚያቀርቡ ድርጅቶችንና በዘርፉ ተሰማርተው የሚሰሩትን አካላት ማገናኘት ነው ብለዋል። በስፋት የምንሰራው በየወረዳው በየክፍለ ከተማው ከተቋቋሙ የደረቅ ቆሻሻ መሰብሰብ ማህበራት ጋር፣ ሴቶች ወጣቶች ጋር ነው። እነኚህ ሴቶች ወጣቶች እንግዲህ በተቻለ መጠን የሚሰሩትን ስራ አዘምነው ከሚሰሩትም ስራ የተሻለ ገቢ የሚያገኙበትን መንገድ እንዲመቻችላቸው የተለያዩ ስልጠናዎችን በመስጠት ማሽነሪዎችን በማመቻቸት የገበያ ትስስር በመፍጠር በተቻለ መጠን ስራቸው የተቀላጠፈ ሆኖ የተሻለም ገቢ የሚያገኙበትን መንገድ ማመቻቸት አንዱ መሬት ላይ የምንሰራው ስራ ነው። የአዲስ አበባ ከተማ ደረቅ ቆሻሻ አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ በበኩላቸው ባለፉት 3 ዓመታት ከተማዋ በዘርፉ ልዩ ልዩ እንቅስቃሴዎችን ብታደርግም ማግኘት የሚገባትን ያህል ገቢ ማግኘት አልቻለችም ይላሉ። በቀጣይ ዘርፉን ለማሳደግ ከሚመለከታቸው አካላት ጋር ተባብረን እንሰራለን ሲሉም ገልጸዋል። ከአዲስ አበባ አጠቃላይ ከሚሰበሰበው ወደ 18% የሚሆነውን ይሄኛን ቆሻሻ ወደ መልሶ መጠቀም እየቀየር ነው ማለት ነው። ያለፉት 3 ዓመታትን እንኳን ስናይ በፊት ከነበረው ከ2.3% አሁን ወደ 6.3% አደርሰናል ማለት ነው። አጠቃላይ መልሰን ልንጠቀም የምንችላቸውን ያክል ቆሻሻ እየተጠቀምን አይደለም ነው።